በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት እግዚአብሔር ሆይ ምስጋና ይገባሃል በምትወደው ልጅህ ባንዶ ልጅህ በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስም እንዲሁ በሰሩ ሥራ እናመሰግናለን። እንዲሁ በበጎ በተወደደው አመት ጎብኝተናል። መስቀል ላይ ተሰቀለ ጌታችን ኢየሱስ ክርስቶስ ለእኛ ዕዳችንን ከፍላ ደረና እናመሰግናለን። መንፈስ ቅዱስን ሰጥተናል ብርትተን ድና መልከ እንድንከተልህ የመስቀሉ ጥላ በሉል ማደሪያ እንድንኖር አድርገናል። ደግሞ ማቤቱ በዚህ ሱባያችን በየቤቱ እጅግ አስቸጋሪ ሰዎች ያሏቸውን እንድታስባቸው በአስቸጋሪ ሰዎች ትከሻ ላይ የሚሰራ ክፉ መንፈስ ተነቅሎ እንዲወድቅ አቤቱ እነዚያ አስቸጋሪ ሰዎች ልብ እንዲገዙ አስቸጋሪ ባሎች፣ አስቸጋሪ ሚስቶች፣ አስቸጋሪ ልጆች፣ አስቸጋሪ አማቾች ያሏቸው ሁሉ አስቸጋሪ ወሬቤቶች፣ የስራ አለቆች ያሏቸው ሁሉ ባልተርዳታ ከነዚህ ሰዎች ጥቃትና ችግር ጭንቀት እንዲድኑ እነዛም ሰዎች እንዲፈወሱ እንድታደርግ እግዚአብሔር ኢየሱስ ክርስቶስ ቃል ብቻ ተናግረህ ይህን እንድታደርግ እንለምናሃለን። በሰማያት ያለኸው ንጉሳችን ከሰማይ አባት ከአብና ከመንፈስ ቅዱስ ጋር ምስጋና ይገባሃል ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች ሁላችሁም እንደቆያችሁ በሰማያዊ ስፍራ በመንፈሳዊ በረከት የባረከ ልጆች አድርጎ የጠራን እግዚአብሔር ክብር ምስጋና ይግባው። ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለኔ የሆነ ሁሉ ያንተ ነው። ሉቃስ ወንጌል ምዕራፍ 15 ቁጥር 32። ይህ ቃል የደግ አባት ቃል ነው። ይህ ቃል ሁለት ልጆች ያሉት አባት ንግግር ነው። ይህ ቃል በሁለት ልጆቹ መካከል ሚዛናዊ ልብ ያለው ደግ አባት ቃል ነው። ይሄ የሰማይ አምላካችን አባታችን የእግዚአብሔር አብ ቃል ነው። እሱ የኛ አባት ነው። ልጆች እንድንሆን የልጅነትን መንፈስ ሰጥቶናል። እግዚአብሔር ቃል ስለዚህ ሲናገር በገላትያ መጽሐፋችን ላይ የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ልጆቹ እንሆን ዘንድ። ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። በዚህ ቅዱስ ቃል ውስጥ እኛ የእግዚአብሔር ልጆች መሆናችንን የሚያበስር የምስራች ሀሳብ ሲኖረው እንዲሁ እግዚአብሔር አብ ደግሞ ለእኛ የልጅነትን መንፈስ በመስጠት ታላቅ ፍቅሩን እንዳሳየን ይገልጣል። በዚህ የተነሳ እግዚአብሔር አባት ብለን የምንጠራ ሁላችን የእሱ ልጆች ነን። ስለዚህም እግዚአብሔር ሁለት ልጆች አሉት። በሰማይ ያለው ደግ አባት እንደዚህ እንደጠፋው ልጅ አባት ሁለት አይነት ልጆች አሉት። አንደኛዎቹ ልጆች አባታቸው ፍቅር፣ የአባታቸው ቤት፣ የአባታቸው ቤት ተድላ ሰላም በደንብ ያልገባቸው ከእግዚአብሔር ቤት ይልቅ ውጩን የሚናፍቁ ውጩን የሚመለከቱ ልጆች አሉ። እግዚአብሔር ሲባል መንፈሳዊ ነገር ሲባል ቴዎሎጂ ሲባል ነገር መለኮት ሲባል ደስ የማይላቸው ብዙ ልጆች አሉት። እግዚአብሔር ውጩን የሚያው ፍልስፍና የሚማርካቸው ቲያትሩ፣ ሲኒማው፣ ሙዚቃው፣ ዓለም ላይ ያለው አሰራር፣ ቁማሩ፣ ውድድሩ ደስ የሚላቸው የሚስባቸው በውጭ ያለው ዓለም ማትረፊያ እንደሆነ የሚያስቡ ልጆች አሉት። እነዚህም ልጆቹ ናቸው። እግዚአብሔር ሁሌ እነዚህንም ቢሆን ይከተላቸዋል። ሲሄዱ ይከተላቸዋል፣ ሊሄድ ሲሉም አይከለክላቸውም። ሕይወት እንድታስተምራቸው ይፈቅድላቸዋል፣ አስሮ አያስቀምጣቸውም። በሚያስጨንቅም ሰንሰለት በጌቴሴማኒ መቃብር እንደተቀመጠው እንደዛ የታመመ ሰው አያስራቸውም። ይልቁንም የሚወዱትን እንዲያው ድል ይሰጣቸዋል፣ በር ይከፍትላቸዋል። በሕይወት መንገድ በሕይወት ስለት ተቆርጠው እስኪማሩ ድረስ የራሳቸው ልብ የራሳቸው መንፈስ ለራሳቸው መልስ እስኪሰጣቸው ድረስ ይታገሳቸዋል። እግዚአብሔር ብዙ ልጆች አሉት። እነዚህ አይነት ልጆች አሉት። ውጭ ተመልካቾች፣ ውጭ ውጭ የሚሉ ቤትን ትተው የሚወጡ ሰንበት ቤት ውስጥ አድገው ቤተክርስቲያን ውስጥ አድገው ቤተ ክህነት ውስጥ ቤተ መቅደስ ውስጥ አድገው እልም ብለው ከተማ ውስጥ የሚገቡ ውጭ የሚወጡ ልጆቹ ተስፋ የላቸውም ማለት ግን አይደለም።
የነሽ ሰዎች መመለሻ ቀን ወደ ልባቸው መመለሻ ቀን አለ። ሉቃስ ወንጌል 15ን ያነበበ ሰው ይሄንን ይረዳል። ትንሹ ልጅ ቤት ትቶ ሄዶ ውጭ ያለው ዓለም አትራፊ እንደሚያደርገው አስቦ ውጭ ያሉት ወላጆች ወላጅ እንደሚሆኑ አስቦ ነበር። ግን ባዶ እጁን ሲቀድረስ ደሃ ሆኗል። የሚበላው እስኪያጣ ድረስ ተቸግሯል። ያመናቸው የተከተላቸው ገንዘቡን ያከፈላቸው የተመካባቸው ሰዎች ከአሳማ ምግብ እንኳን ሊሰጡት አልወደዱም ነበር። ምንም የተዋበ ዓለም ውስጥ ቢሆን ያ ሰው ያለው ከአባቱ የሚበልጥ ግን ወዳጅ እንደሌለው ቆይቶ ገብቶ ተመልሶ መጥቷል። ይሄ ታሪክ የጠፋው ልጅ ታሪክ ይባላል። ጠፍቶ የተመለሰው ልጅ ታሪክ። መመለስ ደግሞ ወደ አባት ፍቅር መምጣት እንደሚችሉ አንድ ቀን ልባቸው እንደሚነካ ያሳያል። እና ጠፍተው የወጡ ዘመዶች፣ ቤተሰቦች፣ ልጆች፣ ወንድሞች፣ እህቶች ካሏቸው ተስፋ እንዳቆርጡባቸው አንድ ቀን የክርስቶስ ፍቅር ገብቷቸው ተመልሰው ወደ ልባቸው የሚገቡበት ቀን አለ። ምክንያቱም የእግዚአብሔር ፍቅር ከሰው ምክር በላይ ነው። በጣም ትልቅ ዳኛ ነው። ይሄ ልጅ ከጠፋ በኋላ ይሄ ልጅ ከወጣ በኋላ የመለሰው የአባቱ ፍቅር ነው። ልጅ ልባል አይገባኝም፣ ድርሻዬን ወስጃለሁ፣ ግን እንደ ባለሟሎችህ እንደ ቀን ሰራተኞችህ ተቀበለኝ ብለው አጨክንብኝም ብሏል። የዚህ ልጅ ትልቁ አቅም የአባቱ ፍቅር ነው። የእግዚአብሔር ፍቅር ሁልጊዜ ለጠፋችሁ ሰዎች አቅም ይሆናችሁ። እግዚአብሔር አይቀበለኝም ብላችሁ የምታስቡ ሰዎች የእግዚአብሔር ፍቅር አቅም ይሆናችሁ። ዘወር ለማለት ወደ ድሮ ወደ ጥንቱ ክብራችሁ ለመመለስ እግዚአብሔር አቅም ይሆናችሁ። አቅምም ደግሞ ይሰጣል። እና ወጥቶ የሚጠፉ ወጥቶ የሚኮበልሉ ደህና ነገር ያለ የመሰላቸው ዓለም ላይ ሲደክሙ የሚኖሩ ብዙ ልጆች እግዚአብሔር አሉት። ሁለተኛዎቹ ደግሞ ቤት ውስጥ ተቀምጠው ደግሞ ያሉ ልጆች አሉት። ቤት ውስጥ ተቀምጠው ውጭ ባለው የሚፈርዱ፣ ውጭ ባለው የሚታበዩ፣ በወጣው የሚመጻደቁ ደግሞም አሉ። ቤት ውስጥ የተቀመጡ ኩሮዎች የጠፉ በአካል ግን በሰውነታቸው በቁመተ ስጋቸው ግን ቤት ውስጥ የሚገቡ የሚወጡ ልጆችም አሉት። ይህ አባት ሁልጊዜ ከእናንተ ጋር ነኝ፣ ከአንተ ጋር ነኝ፣ ለእኔ ያለው ሁሉ ያንተ ነው የሚለው እንዲህ አይነቱንም ሰው ጭምር ነው። ቤተ ክርስቲያን ያለኛ ማናላት ብለው የሚያስቡ ስንት ሰዎች አሉ። ቤተ ክርስቲያን ቅጥሩን ደጁን ቢቆልፉ ደስ የሚላቸው አይቻልም እንጂ ሕግ አይፈቅድም እንጂ ማንም ባይገባባቸው እነሱ መሰል ሰው ብቻ ገብቶ ሌላ ውጭ ቢጣላቸው ደስ የሚላቸው ስንት ወንድሞች ስንት እህቶች አሉ። በእግዚአብሔር ቤት ውስጥ በፈሪሳዊነት ልብ የሚታጀሩ ስንት አሉ። ሰው ጤፉ የሆኑ ስንት አሉ። በኃጢአተኛ ላይ የሚፈርዱ፣ በደከመው ላይ የሚፈርዱ፣ በሳተው ላይ በተሳሳተው ላይ የሚፈርዱ፣ የሚጨክኑ፣ ይቅር ሊሉ የማይችሉ ስንት አሉ። ልባቸው ተራራ የሆነባቸው ስንት አሉ። ስንት አሉ። ብዙ ናቸው። ግን እነዚህም ደግሞ ልጆች ናቸው። ቤት ውስጥ ተቀምጠው ህይወት አልባ የአባታቸው ፍቅር ያልገባቸው። ይህ ልጅ ቤት ውስጥ ነው ያለው፣ ግን አባቱ እንደበደለው ይሰማዋል። ትንሹ ልጁ ተካፍሎ ስለወጣ ገንዘብ ከአባቱ ባለመውሰዱ ይሰማዋል። የአባቱ ልጅ እንጂ ባሪያ አይደለም። ባሪያ ነው ደሞዝ የሚፈልገው፣ እሱ ግን ደሞዝ ይፈልጋል። ሰውነቱ ልጅ ነው፣ መንፈሱ ግን ባሪያ ነው። ህይወትን በተቀበሉት ብቻ የሚመዝኑ፣ እግዚአብሔርን ፍቅር በተቀበሉት ነገር ብቻ የሚመዝኑ፣ ነገም እንዳስባላቸው የማያውቁ በጣም ብዙ ልጆች አሉት። እግዚአብሔር ምን አድርጎልኝ ያውቃል? ለከሌ እንዲያርጎ፣ ለእንትና እንደዚህ አድርጎ እያሉ የተቀበሉትን ሰዎች እየቆጠሩ እነሱ ደግሞ ራቆታቸውን እያዩ እየከፋቸው እዛው ገነት ውስጥ ተደብቀው የሚኖሩ ስንት አዳሞች አሉት። እግዚአብሔር ራቁቴን ነኝ የሚሉ ራቁትን መሆንን ማነገረ የሚላቸው እግዚአብሔር ራቁት መሆናችን አይደለም የሚነገር። ለብሰን የምንቆም አጊጠን የምንኖር በክብር የምንኖር ሰማይን የምንወርስ ብርሃን የምንለብስ ክብራችን ሰማያዊ ጭምር እንደሆነ ነው የነገረን። ግን ራቁቴን ነኝ ምን ተቀበልኩ እሱ
ሌሎች ዲያቆን ሆኜ ቄስ ሆኜ ሰንበት ተማሪ ሆኜ ማህበር አገልጋይ ሆኜ ሰበካ ጉባኤ ሆኜ ገንዘብ ምጽዋት ሰጪ ሆኜ ምን ሰጠኝ እያሉ እግዚአብሔር ላይ እየፈረዱ አባታቸው ላይ እየፈረዱ ያለምንም ደስታ የሚኖሩ ልጆች በእግዚአብሔር ቤት ውስጥ አሉ። ቤት ውስጥ ተቀምጠው ይጠፉ። ከነሱ ጋራ ያለው ክብር ማይታያቸው። ለዚህ ነው ልጅ ወይ አንተ ሁሉ ጊዜ እኔ ሁሉ ካንተ ጋር ነኝ ያለው። ለዚህ ነው ከሱ ጋራ ነው ከኔ ጋራ ነው ከሷ ጋራ ነው ብሎ እግዚአብሔር የሚናገራት ወይ የሚናገር ከሱ ጋር እንደሆነ ወይም ከሷ ጋር እንደሆነ ስለማይሰማት ነው። ግን እግዚአብሔርን ጸጋ የተካፈለን ነው ምን ኖረው እንደዛ የተሰማንም ቢሆን ጠይቦ ሰለሞን ያለ እግዚአብሔር ፍቃድ የበላ ደስም ብሎ ተጥላን የቀመሰ ማን ነው ይላል። ያኖረን እሱ ነው። በጸጋ ያከበረን እሱ ነው። ኃጢአታችንን የታገሰን እሱ ነው። ይቅር ያለን ልጆች ስለሆነ የተሸከመን የራራልን ያዘንልን እሱ ነው። ግን ይህ አይሰማን ያጣኑ ነገር ነው የሚያብከነክነን። በዚህ ምክንያት እግዚአብሔርን ተወቃሽ አድርገን የምንኖር ሰዎች ብዙ ነን። የአባታችን ፍቅር ግን አይለወጥም። ድምፁ አንድ ነው። ጠፍቶ ለመጣው ቤቱ ስለሚነጫነጫው ድምፁ አንድ ነው። ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ። የኔ የሆነ ሁሉ ያንተ ነው ይለና ደስ የሚለው ነገር ከእግዚአብሔር ጋር ነን። ምንም ቢሆን በቤቱ ያለን ሰዎች ድለኞች ነን። ስሙን እየሰማን ስሙን እየዘመርን ስሙን እየቀደስን ስሙን በስብከት እየሰማን አሜን እያለን ምንኖር ሰዎች እድለኞች ነን። የእግዚአብሔር አምላካችንን ስም ጠርተን ማደራችን በጸሎት የኢየሱስን ብሩክ ስም ጠርተን መኖራችን በሕይወታችን እድለኞች ነን። ምንም ቢሆን ልጅ ሆይ እኔ ከአንተ ጋር ነኝ፣ አንተም ከኔ ጋር። እግዚአብሔር ከኛ ጋር የሚሆነው ችሎን ነው። ችሎንም ግን ከኛ ጋር ነው። የወለደ አይጥል መስቀል ላይ አምጦ የወለደ አባት አይጥልም። ራቁቱን እስኪሆን ድረስ ተራቁቱ የተሰቀለ አይጥልም፣ አይጨክንም። እናት እንኳ ልጆቿን ትረሳ ይሆናል፣ ግን አይረሳም። እሱ ሲወደን ጥሩ ስለሆነ አይደለም የሚወደን፣ የውስጣችንን መዝገብ ሁሉ እያወቀ ገበናችንን እያወቀ ምስጢራችንን እያወቀ ስንፍናችንን እያወቀ ግብዝነታችንን እያወቀ ምቀኝነታችንን እያወቀ ነው የሚወደን። አንዳንድ ጊዜ አባትነቱን ትተንም ሳይቀር ነው የሚወደን። የጠፋው ልጅ እኮ አባቱን ትቶ ነው ሄደው፣ ድርሻውን ተቀብሎ ነው ሄደው። ጀስት አባቱን ገሎታል በመንፈሱ። ምክንያቱም አባት ሳይሞት የአባት ንብረት ውርስ ሆኖ አይሰጥም ለልጅ። ስጠኝ ድርሻዬን፣ ውርሴን ስጠኝ ሲል አባቱን ገሎታል በመንፈሱ። ግን ተመልሶ ሲመጣ አምባር ቀለበት አዘጋጅቶ ተቀብሎታል። ሞቶም ይወደን እግዚአብሔር ፍቅር ሞቶም ቢሆን ገለነውም ቢሆን ነው የወደደ። መስቀል ላይ የገደልን ይቅር ብሏቸው ይቅር በሏቸው ብሎ ነው የሞተው። ይቅር በላቸው ብሎ ምሕረት ለምኖ ነው የሞተው። በዚህ ልክ ነው የሚወደን። ከኛ ጋር አብሮን ነው፣ እኛ ከሱ ጋር ነን ሲባል ከአስቸጋሪ ማንነታችን ጋር ነው ከሱ ጋር አይሆን ነው ወይ ሰው እየተባልን እናት እየሰለቸችን ሚስት ወይም ባል እየሰለቸን ጓደኛ እየሰለቸን ነው ከሱ ጋር አገር የምንኖረው። እሱ ከኛ ጋር የሚኖረው እግዚአብሔር ልጆች ደግሞም የኔ የሆነ ሁሉ ያንተ ነው። ክብሩ፣ ሀብቱ፣ ጤናው፣ እድሜው፣ ሽበቱ ሁሉ የኛ ነው፣ የልጆች የኛ ነው። እኛ በቁራሽ እንጀራ ነው እግዚአብሔር የምናመው። የእሱ የሆነ ሁሉ የኛ ነው። ሰማይ የኛ ነው፣ አክሊል የኛ ነው፣ ልጅነት የኛ ነው፣ ክብር የኛ ነው፣ የሞቱ ዋጋ የኛ ነው። ባለ ዋጋ ነን። በከበረው በንጹህ የክርስቶስ ደም ተገዝተናል። ፋሲካችን ታርዶ ገዝቶናል። የእሱ የሆነ ሁሉ የኛ ነው። የእግዚአብሔር ልጆች እንግዲህ ልጆች
ካላቸው መብት አንዱና ትልቁ ያባታቸው ነው ብሎ እነሱ መሆኑ ነው። እግዚአብሔር ይሆነ ሁሉ የኛ እንደሆነ ይስማችኋል? በሰማው ገዢ የናንተ የናንተ ክብሩ የናንተ ክብርም እንደሆነ ይስማችኋል? እንዴ ማለት እግዚአብሔር ነው ማለት አይደለም። አባት ግን ሁሉ ጊዜ ለልጆቹ ምን እንደሚሰጥ እናውቃለን። ስለዚህ እግዚአብሔር አባታችን ልጅ ሆይ አንተ ሁሉ ጊዜ ከኔ ጋር ነህ፣ ለኔ የሚሆነ ሁሉ ያንተ ነው። ስለዚህ ልብን ከክፉ መቀኝነት ሐሳብ ወንድሜ ለምን አለፈለት? ለምን መጣ? ለምን ከፋለ? እህቴ ለምን አለፈላት? ለምን መጣች? ለምን ከፋለች? ለምን አንባር ቀለበት አጌጠች አትበል። ቅዱስ አባት አለ ልብ መልካም ይሁን። አታኩርፍ፣ አትቀና። የምቀኝነት መንፈስ በልብ ውስጥ አይኖር ወንድሜ፣ አይኖር። እንዲህ አይነት መንፈስ ውስጥ ካለ ከነበረ መንፈስ ቅዱስ ሆይ ውስጤን አጽደበል። በጣም ቆሻሻ ነገር ነው፣ በፍጹም አይጠበቅም። ከእግዚአብሔር ልጅ አይጠበቅም። የእግዚአብሔር የሆነ ሁሉ ያንተ ነው። ወንድሜ የደረሰበት ቦታ አንተም ትደርሳለህ። መንገዳቸው ልባቸው ለቀና ይላል እግዚአብሔር። እንዴት ቸር ነው ይላል። ልብ ብቻ ቀና፣ ቸርነቱን ታያለህ። በህይወት የአባትህን ታላቅ ምሕረት ታያለህ። ከፍ አድራጊነቱን ማማለያ አስቀማጭነቱን ታየዋለህ። ግን ልብ ይቅና ወንድሜ እህቴ። የሰማነውን በልቡናችን ይጻፈልን። እግዚአብሔር ባርከን በመንፈስ ቅዱስ ብርሃን ልባችንን ያብራ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን የሚሰብ ሆናችሁ ወዳችሁ ትውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።